ስሜ ሲሳይ ይባላል። ከዚህ ከአዲስ አበባ ነው የመጣሁት። የሆነልኝ ያ 7 አመት ነው ካገባሁኝ። በዚህ 7 አመት ውስጥ 4 ጊዜ ጠንግፎብኛል። 2 ጊዜ የሁለት ወር፣ አንዴ 4 ወር፣ አንዴ 7 ወር እና በዚህ ውስጥ ብዙ መከራ አሳልፌያለሁ። በጤናዬም ብዙ ተጎድቻለሁ በዚህ ሁኔታ እና ቤተሰብ በጣም አዝኖ ነበር። ቤተሰብ በጣም አዝኗል። ያልሄድኩበት ቸርች ሄዳ የለም። ቸርች ሄዳለሁ፣ ብዙ ቸርች ሄጃለሁ እና ሐኪም ቤትም ብዙ ምርመራ አድርጌያለሁ። አርግ የሚሉኝን ሁሉ ምርመራ አድርጌያለሁ። ምንም ችግር የለብሽም ነው የሚሉኝ። ግን ሳረግዝ ምንም በማላቀው 2 ወር የ4 ወር ምንም በማላቀው ሲጨነግፍ ነው ማቀው። ግን እግዚአብሔር ይመስገን እዚህ ቤት መጥቼ ሆኖልኛል። እቺን የመሰለች ልጅ ጌታ ሰጥቶኛል ማለት ነው። ለጌታ ለኢየሱስ እጅህን ጭኜ ነው የጸለይኩልሽ። ትንቢት ተናገርኩ። እጅህን ጭና አይደለም እቤት ሆኜ ነውና፣ እንደገና ቤት ውስጥ ሆኜ የእግዚአብሔር ሰው ሲጸልይ አሜን ብዬ ተቀበልኩኝ፣ ሆነልኝ ማለት ነው። በዛው ወር በዛው አንተ በተናገርከው ወር እኔ ከዚህ በኋላ ለምስክርነት ነው የምሄደው እዚህ ቸርች ብዬ እንደተናገርኩ በዛው ወር ነው ይሆነልኝ። እሺ፣ አንድ ነገር አስታውሳለሁ። አንቺ ብዙ ቸርች ሄደሻል፣ ብዙ የሕክምና ማዕከሎች ሴንተሮች ሄደሽ ቼክ ተደርገሻል። ፋይናሊ የመጣሽ ጊዜ እጄም ሳልጭን ትንቢት ሳልናገር ነው ይሄ የሆነው። በቤት ነው የሆነው። እቤት ነው እኔ ከዚህ በኋላ እዚህ ቸርች ለምስክርነት ነው የምሄደው ብዬ ተናገርኩኝ። በቃ በዛው ወር ያረገዝኩት ማለት ነው። እጄን ጭኜ አሜን ብዬ ነው የተቀበልኩት። የዛች የ45 ዓመት ሴት ተንበርክካ ልጅ ይዛ ምናምን ስትመሰክር እኔ ከዚህ በኋላ ለምስክርነት ነው የምሄደው ብዬ ነው የተናገርኩት። አምጫት፣ ቆይ ልጅሽን አስቸገረች ትዝ ይለኛ አምላክ ለኔ ያረገ ትውስ ይለኛ የትዬ ለኔ ያረገ ትዝ ይለኛ አምላክ ለኔ ያረገ ትውስ ይለኛ አባቴ አራ ለቀቂ ማይኩን እሺ። እዚህ ጉባኤ ላይ በዚህ ቲቪ ላይ ቸርች ሰውየው 38 አመት ነው ፎሱን። እናንተ አንዴ ሁለቴ መጥቶ እጭ የሚሉ ሰዎች አሉ። ስለዚህ አንዳንዴ የእግዚአብሔር ጊዜና የኛ ጊዜ ይለያያል። ስለዚህ እዚህ ጉባኤ ውስጥ በዚህ ቻናል ለሚሰሙ ሰዎች ጸልይላችሁ ቃል አውጪ። እስኪ አንቺም ጭንገፋ ይሰበር በይ። እስኪ ጭንገፋ ይሰበር። በእውነት እኔ በጣም ዋጋ ከፍያለሁ። እንደኔ ዋጋ አትከፍሉም። ወደዚህ ቤት ኑ፣ እግዚአብሔር ይሰራል። እዚህ ቤት ልጅ አለ፣ ልጅ ነፍ ነው። እዚህ በቃ ሞልቷል። ልጅ እግዚአብሔር ልጅ ይሰጣል። ለልጅ በልጅ የተቸገራችሁ ኑ፣ እግዚአብሔር እዚህ ፈውስ አለ፣ ልጅ አለ፣ ሁሉ ነገር አለ፣ እግዚአብሔር ይሰጣል። ኑ ወደዚህ ቤት። ሌላ አማራጭ እንዳትፈልጉ፣ ከጌታ ውጪ ሌላ አማራጭ የለም። ጊዜ ቢፈጅ ጊዜ ቢወስድ ከእግዚአብሔር እጩ ሌላ አማራጭ የለም። ጌታ ነው ሁሉን ማድረግ የሚችለው። ሌላ ስፍራ አትሂዱ፣ ወደዚህ ኑ፣ ወደ እግዚአብሔር ቤት ኑ። እዚህ እግዚአብሔር ይሰራል ነው ምለው። ልጅሽ አብጊያ ስለሆነች ማይክ ትወዳለች። ዘማሪ አትመሰለኝ። እጃችሁ ክፋር። የሚቀጥለው ያንተ መኪና፣ የቤት ካርታ ምናምን የሆነ የሆነ በረከት ይዘህ መጥተህ እዚህ መድረክ ላይ ለምስክርነት እመለሳለሁ። አቢጊያ በእግዚአብሔር ቤት በኢየሱስም ትደግ። ጭንገፋ ከቤቷ ላይ ይሰበር። እግዚአብሔር እዚህ ቤት በጭንገፋ በጤና ጭንገፋ በልጅ ጭንገፋ ለሚሰቃዩ እጸልያለሁ፣ መካንነት ይሰበር በኢየሱስም ይሰበር። እስቲ እጃችሁ ከፍ አድርጉና ተሰበረ በሉ። ድገሙና ተሰበረ በሉ። አንኪ እልፍ አላፋቱኝ በእግዚአብሔር ቤት ተተቀይ። የሚቀጥለው አመትስ ወንድ ይቀጥላል ብላለች። አጠገባችሁ ያለው ሰው የሚቀጥለው አመት ተአምራቱ ይቀጥላል በሉ። እደግልኝ።